ሰላም ጤና ይስጥልኝ። እንዴት አላችሁ? የባራቴክ ቤተሰቦች ተስፋ ነኝ ከባራቴክ። ዛሬ አንድ በጣም ምርጥ የሆነ አፕሊኬሽን ይዤላችሁ መጥቻለሁ። እናንተ ማትጠቀሙትን ኢንተርኔት ሼር ስላረጋችሁ ብቻ የሚከፍላችሁ ምርጥ አፕሊኬሽን ይዤላችሁ የመጣሁት እንደ ተጠቀምንበት ዲቫይስ መጠንና እንዲሁም ሼር እንዳረግናቸው ሰው መጠን $3 እስከ $600 በወር የሚከፍለን ምርጥ አፕሊኬሽን ነው። ወደዛ ከመሄዳችን በፊት ግን ለባራቴክ አዲስ የሆናችሁ እዚህ ጋር መታችሁ ሰብስክራይብ እንድታደርጉ እንዲሁም ደግሞ በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን ኦል እንድታደርጉ በአክብሮት እጠይቃለሁ። ሐሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። ይሄን ቪዲዮ ላይክ በማድረግ እንጀምራለን። አሁን ቀጥታ ወደ ቪዲዮ እንሂድ። ልክ ዌብሳይቱ ላይ ስንገባ ይሄን ይመስላል። ዌብሳይቱ ላይ ጌት ፔድ ፎር ዩር አንዩዝድ ኢንተርኔት ላልተጠቀምንበት ኢንተርኔት ለሌሎች ሼር በማድረጋችን ብቻ የሚከፍለን ምርጥ አፕሊኬሽን ነው። ይሄው ዌብሳይቱ ላይ እንደምናይ እዚህ ጋር ቤታ ቨርሽን የሆነ አፕሊኬሽን ለአንድሮይድ ሴቲንግ ብቻ የምንጠቀምበት ላውንች አድርገዋል። በሚቀጥለው ወር ላይ ለሌሎች ለምሳሌ ለአይኦኤስ፣ ለአፕል ሞባይል፣ ለዊንዶውስ እንዲሁም ደግሞ ለማክ ኮምፒውተሮች እንደሚለቁ ተናግረዋል። ከዛ እዚህ ጋር ስንመጣ እስቲ አንዳንድ ዌብሳይቱ ላይ ያሉትን ነገሮች እናያለን። አሁን ከታች በማስቀምጥላችሁ ዲስክሪፕሽን ላይ በማስቀምጥላችሁ ሊንክ ስትገቡ ምንም ሳታደርጉ በዛ ዲስክሪፕሽን በመግባታችሁ ብቻ $5 ይሰጣችኋል። ስለዚህ ልክ $20 ላይ ስትደርሱ አሁን ባለው ምን ብያችኋለሁ? ቤታ ቨርሽን ነው ይሄኛው። ቤታ ቨርሽን ስለሆነ ወደፊት ብዙ አይነት ፔመንት ሜቶዶችን በማካተት እንደሚመለሱ ተስፋ በማድረግ አሁን ላይ ግን $20 ላይ ስንደርስ በቀላሉ በፔፓል ዊዝድሮል ማድረግ እንችላለን ማለት ነው። እዚህ ጋር ምን ይላል? ምን ያህል ነው ማግኘት የምንችለው የሚለው እዚህ ጋር እውነቱን ነው እየተነጋገርን ሄድ። ምን ይላል? የምናገኘው መጠን የገንዘብ መጠን ምን ላይ ዲፔንድ ይሆናል ወይ ደግሞ ምን ላይ ጥገኛ ይሆናል ማለት ነው። አንደኛ ያለንበት ሀገር፣ የምንጠቀመው ዲቫይስ እንዲሁም ደግሞ የኢንተርኔታችን ፍጥነት እንዲሁም የተጠቀምነው የዲቫይስ መጠን ከ1 እስከ 10 ዲቫይስ በአንድ አካውንት መጠቀም እንችላለን። እንዲሁም ዋናውና ወሳኙ ነገር ሪፈራል ነው። ሪፈራል ማለት ምንድን ነው? እኛ የጋበዝናቸው የሰው መጠን እነኚህ ነገሮች ዲፔንድ ይሆናል። ለምሳሌ ስንት ብር እናገኛለን ካለን እዚህ ጋር እንደምናየው ነምበር ኦፍ ዲቫይስ፣ አንድ ዲቫይስ ለምሳሌ አንድ ሞባይል ብቻ የምንጠቀም ከሆነ በወር ውስጥ 1 GB ዳታ ሼር የምናደርግ ከሆነ $6 በወር እናገኛለን። ይህን ግን በቀላሉ መጨመር እንችላለን። በወንድማችሁ በእህታችሁ እንዲሁም ደግሞ አካባቢያችሁ ባሉ በጓደኞቻችሁ ዲቫይሱን መጨመር እንችላለን። ለምሳሌ 2 ዲቫይስ ስናደርግ አሁንም 1 GB ዳታ ሼር ያደረግነው 1 GB ነው። ቅድም ከነበረው አልጨመርንም። ያንን ስናደርግ $12 በወር ይሆናል። ይህንን ዲቫይሱን መጨመር ብንችልስ? ማክሲመሙን እስቲ ማክሲመም ማለት 10 ዲቫይሶች እንዲሁም ደግሞ ሼር ያደረግነው 10 GB 10 ዲቫይሶችን 10 ሞባይል ወይ ደግሞ ታብሌት ወይ ላፕቶፕ ወይ ኮምፒውተር 10 GB ሼር ብናደርግ $600 በወር ማግኘት እንችላለን። ከታች ከሚጠየቁ ጥያቄዎች ወይም ደግሞ frequently asked questions FAQ ከሚባሉት አንደኛ እንዴት ነው earn ማድረግ የምንችለው ገንዘብ እንዴት ነው የምናገኘው ስንል ብዙ ዲቫይሶችን በመጨመር የተለያዩ ጓደኞቻችንን ዘመዶቻችን የምናውቃቸውን ሁሉ ምንችለውን አቅም ተጠቅመን ሪፈር በማድረግ ሊሚቴሽን የለውም የዚህ ሪፈራል። ሁለተኛው ጥያቄ ምንድን ነው? ፕራይቬሲ ሴኩሪቲ እና ፕሮቴክትድ ነው ወይ ለሚለው ማለት ነው። በጣም ሲሪየስሊ ፕሮቴክትድ ነው። የእናንተን ዳታ አይወስድም። ምንም የእናንተ የሆነን ነገር አይጠቀምም ማለት ነው። ይህን ኢንተርኔት እንዴት ነው የሚጠቀሙ ስንል የተለያዩ ካምፓኒዎች አሉ። የእናንተን ኢንተርኔት በመጠቀም ጉግል ሰርች ሊያደርጉ ይችላሉ፣ ሞኒተር ሊያደርጉ ይችላሉ፣ ስቶክ ፕራይስ ሊያደርጉ ይችላሉ፣ ኮምፒውተር ሪሰርች ሊሰሩ ይችላሉ። እነዚህ ናቸው። እንዲሁም ደግሞ ይሄ ምንድነው? ፓሲቭ ኢንካም ነው ብያቸዋለሁ። ስለዚህ ምን አይነት ዲቫይስ ነው መጠቀም ያለብን? አሁን ባለው ሁኔታ አሁን የሚጠቀሙት ሞባይልና ታብሌት ዲቫይስ ናቸው። እነኝን በማስተካከል ቀጥታ ወደ ፔፓላችሁ $20 ሲደርስ ዊዝድሮ በቀላሉ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ቀጥታ ወደ አፕሊኬሽኑ እንሂድ። አሁን እስካሁን ያሳየኋችሁ ነገር በሙሉ ምን ውስጥ ነው ያለ ነው አለ ዌብሳይት ውስጥ ስንገባ ነው። ዌብሳይቱ ይሄውላችሁ ሪፖኬት ይባላል። ስለዚህ አሁን ቀጥታ ዳውንሎድ አፕሊኬሽኑን ዳውንሎድ እናደርጋለን። እዚህ ጋር እንደምታዩት ዳውንሎድ የምትል በተን አለች። አሁን ሌት ጌት ስታርትድ አለን።
ቤታ ቨርሽን ነው ብያቸዋለሁ። ለአንድሮይድ ነው ያለው አሁን ያለው፣ ለወደፊቱ ሌሎችን ይሰራሉ። ቤታ ቨርሽኑ ስንት ነው? 1.0.4 ነው። ቀጥታ እንመጣና እዚህ ጋር ምን ይልናል? ለአፕል ከአፕ ስቶር ላይ አልተለቀቀም፣ ለማክ ኮምፒውተርም ወይም ደግሞ አፕል ኮምፒውተርም አልተለቀቀም፣ ለዊንዶውም እንዳልተለቀቀ እነኚህ ከታች ያሉት ያሳዩናል። ዳውንሎድ አፕ የምትለውን በአረንጓዴ ያለችዋን አንዴ እንጫናታለን። ዳውንሎድ ማድረግ ይጀምራል። ያው ከላይ እንደምታዩት ዳውንሎዲንግ ፋይል ይላል። ያው እዚህ ጋር ዳውንሎድ እያደረገ ነው። ወደ 40.01 ሜጋባይት ነው። ቀጥታ እንከፍተዋለን። ኢንስቶል አድርግላችኋለሁ። አዎ እንለዋለን። ላይክ ማድረግ እንዳይረሳ። ለባራቴክ አዲስ የሆናችሁ ሰብስክራይብ አድርጉ። ቪዲዮ የተመቻችሁ ለጓደኞቻችሁ ሼር እንድታደርጉ ጋብዛለሁ። ማንኛውም ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። ልክ ሲከፍት ይህን ይመስላል። ይሄው ሬዲ ቱ ሜክ ሰም ኮል መኒ ይላል። ከዛ ምንድነው አንደኛው ሴል አንዩዝድ ኢንተርኔት፣ ያልተጠቀምንበትን ኢንተርኔት ሴል እናደርጋለን። ሪፈር ፍሬንድስ $5 ጓደኞቻችሁ ሪፈር ያደርጋችሁት ጆይን ሲያደርጉ፣ እንዲሁም ደግሞ እነሱ እርን ካደረጉት 10% ላይፍ ታይም ላይ ፓሲቭ ኢንካም ነው ማለት ነው። ከዛ በጣም ብዙ ብር ለማግኘት ቅድም እንደነገርኳችሁ ብዙ ዲቫይሶችን፣ ብዙ ሞባይሎችን፣ ብዙ ታብሌቶችን ሊንክ ማድረግ ወይ ደግሞ ኮኔክት ማድረግ አለባችሁ። ቀጥታ ከታችን መጣና ኮንቲኒው እንለዋለን። አሁንም አረንጓዴዋን ያለችው አይ አግሪ ዊዝ ዘ ተርም ኦፍ ዩዝ ምትለዋን እሷን ክሊክ እናደርጋለን። ከዛ በኢሜይላችሁ ሳይን አፕ እንድታደርጉ ነው ሪከመንድ የሚያደርጋችሁ። እዚህ ጋር ትመጣላችሁ፣ ስማችሁን ታስገባላችሁ። እዚህ ጋር ስም ይላል። ከዛ ኢሜይል አድራሻችሁን፣ ከዛ ፓስወርድ ክሬት ታደርጋላችሁ። ኖቲፊኬሽን ወይ ደግሞ ቬሪፊኬሽን ኢሜይላችሁ ላይ ይልካል። ልክ ሳይን አፕ ስትሉ ቬሪፋይ ዩር ኢሜይል ይላል። ቀጥታ ኢሜይላችሁ ላይ ትገቡና የላክላችሁን ቬሪፊኬሽን ሊንክ አለ፣ እዛ ላይ እንገባለን። አሁን ቀጥታ ወደ ኢሜይላችን እንሄዳለን። ይኸው እዚህ ጋር እንደምታዩት ቬሪፋይ ዩር ኢሜይል ፎር ሪፖኬት ብሎ ልኮልኛል። ቀጥታ ፎሎ ዲስ ሊንክ ቱ ቬሪፋይ ዩር ኢሜይል አድሬስ ይላል። ቀጥታ በሰማያዊ ያለውን እዚህ ጋር ያለውን አንዴ እንመርጠዋለን። አፑ ላይ ቅድም ካቆምኩበት ሲቀጥል አሁን ቼክ ነው ምለው። አለቀ። ይኸው ቅድም ምን ብያቸዋለሁ? ባላንሴ ስንት ነው? $5 ነው። አሁን ዲስፕሌይ ላድርገው ይለኛል። አዎ አድርገው እለዋለሁ። ይኸው እዚህ ጋር ሪፖኬት የምትለዋን ቀጥታ ኦን እናደርጋታለን። ከዛ ወደ ኋላ ባክ እንለዋለን። አሁን እዚህ ጋር እንደምትመለከቱት ባንድ ዊድዝ ኤርኒንግ ወይ ደግሞ ኢንተርኔት በተጠቀምኩበት ጊዜ ያገኘሁት የለም። አሁን ቦነሴ ብቻ ነው። ስንት? $5 አሁን ጌን አግኝቻለሁ። እዚህ ጋር ወደታች ወረድ ስንል አረንጓዴው የምናየው በሪፈር ባረግ ነው ወይ ደግሞ በተጠቀም ነው። ሪፈር ባረግ ነው ሰማያዊ ሲሆን፣ አሁን በአረንጓዴ ከፍ ያለው ቦነሳችን $5 ነው። ሲቀጥል ባንድ ዊድዛችን ኤርኒንግ ይሆናል። በዚህ ከፍ እያለ የሚቀጥለው ኢንተርኔቱን ባለመጠቀማችን ወይ ደግሞ ያልተጠቀምነው ኢንተርኔት ሼር በማድረጋችን የምናገኘው ነው። ስለዚህ ቀጥታ አሁን ይሄን ሊንክ ነው ቁጭ ማድረግላችሁ። ይሄን ሪፈር በማድረግ እናንተ $5 እና እንዲሁም ላይፍ ታይም 10% ከጓደኞቻችሁ በእናንተ ሪፈር ከሚገቡ ሰዎች ማግኘት ትችላላችሁ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ሁለተኛው ጋር ስነካ በሪፈራል ነው። እስካሁን ማንም በእኔ ሪፈራል ሊንክ የገባ ሰው የለም። እንዳየሁት አሁን የከፈትኩት ሁሉንም ነገር ስቴፕ እናንተን ለማሳየት ብዬ ከአሁን በኋላ እናንተ በእኔ ስር እንደምትገቡ ተስፋ አደርጋለሁ። እንዲሁም ሶስተኛ ላይ ስንመጣ እዚህ ጋር እኔ አሁን የምጠቀመው ሳምሰንግ ፎን ነው። አክቲቭ ነው የሚለኝ አንድ ዲቫይስ ነው። እዚህ ጋር እንደምታዩት ያለው አንድ ዲቫይስ ነው። ሌላ ሁለተኛ፣ ሶስተኛ፣ አራተኛ ዲቫይስ ስጨምር ያሉትን ዲቫይሶች በሙሉ እዚህ ጋር ያመጣልኛል። እዚህ ጋር ሞርን ስነካ እዚህ ጋር እንደምታዩት አይዲ አለኝ፣ ሃሽታግ አድርጎ የሰጠኝ። እዚህ ጋር መታችሁ ሴቲንግን ማስተካከላችሁን እንዳትረሱ። እዚህ ጋር ያለውን አሁን ማስተካከላችሁን ሴቶች ካላስተካከላችሁ አርን ማድረግ አትችልም። አንደኛ ሼር ኢንተርኔት የሚለውን ኦን እናረጋታለን፣ አረንጓዴ ሆነች። እንዲሁም ስታርት ወይን ዲቫይስ ቡት ወሬቨር ቡት በሚያደርግበት ሰዓት ይሄ ዲቫይስ እንዲጀምር እናደርጋለን፣ ኦን እናደርገዋለን። ባትሪ ኦፕቲማይዜሽን ኦፕቲማይዝ አድርጎ ባትሪ እንዲጠቀም እነኚህን ሶስቱን አለው እንለዋለን። ባክግራውንድ ከጀርባ እንዲጠቀም ማለት እነዚህን ሶስቱን ኦን በማድረግ ሴቲንጋችሁን በማስተካከል ፓሲቭሊ እናንተ ምንም የምትጨምሩት የምትሰሩት ነገር የለም። ዝም ብላችሁ ኢንተርኔት ያልጠቀማችሁትን ለምሳሌ አሁን ኢትዮጵያ ውስጥ ባለው ኢንተርኔት ሰው ከዳታ ወደ ዋይፋይ በጣም እያደገ ነው ያለው፣ እየተስፋፋ ነው ያለው። ሚኒመሙ 2GB በ500 ብር በወር እየገባ ነው ያለው።
እንዲሁም ደግሞ ፖኬት ዋይፋይ አለች። ስለዚህ ማትጠቀሙትን ከወር ዝም ብሎ ቁጭ የሚል 2 ጂቢ ከሆነ 1 ጂቢ ላትጠቀሙ ትችላላችሁ። ያንን ሼር ስላደረጋችሁ ብቻ ነው የሚከፍለው። ሊንኩን ዲስክሪፕሽን ላይ ቁጭ ያደርግላችኋለሁ። ይሄ ቪዲዮ ከተመቻችሁ ላይክ ሼር ማድረጋችሁን አትርሱ። እንግዲህ አሁን $20 ላይ ስትደርሱ ይኸው እዚህ ጋር ልክ $20 ላይ ስትደርሱ ፔመንት ሪኩዌስት ማድረግ ትችላላችሁ። አሁን 25% ላይ ነው ያለሁት $5 ያለኝ። ከዛ ኢንተርኔቴን ኦን አድርጌያለሁ። እዚህ ጋር ዊክሊ ሪፖርት አለ። ሲቀጥል መንዝሊ ሪፖርት ፕሮግረሳችሁን ሁሉ ፖስት የሚያደርግበት ቦታ ነው ያለው። በእኔ ዲስክሪፕሽን እየገባችሁ $5 ቦነሱን እንድታገኙ በአክብሮት በመጋበዝ ለዛሬ የነበረኝ ቪዲዮ ይሄ ነው። በሚቀጥለው ምን እንደምሰራላችሁ እንደምትፈልጉ ኮሜንት ላይ ጻፉ። ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ። አመሰግናለሁ።